ሰላም ጤና ይስጥልኝ ክብራትና ክብራን የኢትዮጵያ ግጥም መጃዝ ቤተሰቦች። ይህ ኢትዮጵያ ግጥም መጃዝ ከአርቲስት ቢጋራ በመተባበር ልዩ የበዓል ዝግጅታችን ላይ እንገኛለን። ዛሬ የ1441ኛው የኢድ አልአድሃ አረፋ በዓላችን እንዲህ ለማክበር ተዘጋጅተናል። የምንገኘው በወዳጃችን በጓደኛችን በአቶ ኑረልኝ ይስሐቅና እንዲሁም በባለቤታቸው ወይዘሮ ነጂሚያ ሙስጠፋ ቤት እንገኛለን። የዛሬን የ አረፋን በዓል ከኛ ጋር እንድትቆዩ እንጋብዛችኋለን። መልካም ቆይታ። የተወደዳችሁ የኢትዮጵያ ግጥም መጃዝ ቤተሰቦች ወደ ጨዋታችን ወደ ቁም ነገራችን ተመልሰናል። እንግዲህ አረፋን እያከበርን ነው የምንገኘው። አረፋን ከኛ ጋር እንድትሆኑ በድጋሚ እንጋብዛችኋለን። ከፕሮግራሙን ከመጀመሪያ በፊት ወዳጆቻችን ጓደኞቻችን ላስተዋውቃችሁ። በዚህ በቀኝ የምታያቸው እንግዲህ አንቱ ልበል አንተ እሺ ላስፈቅድ ብዬ ነው። ለምን በቀኝ በኩል ማስተዋውቃችሁ ኡስታዝ አብደላ ዩሱፍ ይባላሉ። እንግዲህ አንቱ ለማለት ያው ኡስታዝ ስለሆነ አንቱ ማለት ይገባኛል። ነገር ግን በገጣሚነታቸው ስለሆነ እኛ ምናቃቸው ከዚህ በኋላ የሚያቀርቡልን ስራም የግጥም ስለሆነ ገጣሚን ደግሞ አንተ ማለት ስለሚከብድ አንተ ብዬ ለማለት ይፈቀድልኝ። አመሰግናለሁ። በስተግራይ ደግሞ ማስተዋውቃችሁ አቶ ኢብራሂም ሙልሻ ይባላል። የታሪክ ተመራማሪ ነው። እንግዲህ ከዛም በተጨማሪ በተለያዩ መድረኮችና በተለያዩ ትልልቅ ሚዲያዎች ላይ ሀገራዊ ጉዳዮች በሆነ ጉዳዮች ላይና እንዲሁም ማህበራዊ ሀሳቦች በማንሳት የምናውቀው የምናከብር የምንወደው ጓደኛችን ነው። ስለመጣህ እናመሰግናለን። እንኳን ለአረፋ በዓል በሰላም አደረሰ። እንኳን አብሮ አደረሰ። እንዲሁ ደግሞ አቶ ኑረልኝን እንግዲህ ላስተዋውቃችሁ ከወዳጅነታችን አብሮ ከመኖራችን በተጨማሪ ደግሞ የፈጠራ ሰው ነውና በዚህ በሀገር ጉዳይ ላይ ደግሞ የተለያዩ ስራዎችም ሲሰራ የቆየ ወጣት እንደመሆኑ መጠን በአሁን ሰዓት ደግሞ አዲስ ስራ ሰርቶ ለሀገር ለወገን የሚጠቅም ነገር ይዤ መጥቻለሁ ይላል። እሱም በጥቂቱ ያስተዋውቀናል። ነጂሚያም ደግሞ ቡና እያፈላች እንዲሁም ደግሞ መምህርት ናት። አልፎ አልፎ ስለ ህጻናት ጉዳይ ደግሞ እያወራን እስከ ዝግጅታችን ፍጻሜ ድረስ አብረናችሁ እንቆያለን። ጨዋታችን ለመጀመር ያህል ድጋሚ እንኳን አደረሳችሁ ልበልና አረፋ እንዴት ነው የሚከበረው በእናንተ አካባቢ? እንግዲህ እኔ ባለሁበት እኔ በአደግኩበት አካባቢ አረፋ በጣም ደማቅ ነው። እንዲሁ በአረፋ ጊዜ ሙስሊሞች እኛ አካባቢ ያሉት በአብዛኞቹ ወደ ክፍለ ሀገር ለመመረቅ ይሄዳሉና እስኪ እናንተ አካባቢ አረፋ እንዴት እንደሚከበር በጥቂቱ እናንሳ። ደሴ ተወልጄ ነው ያደኩት። ደሴ ያው አረፋ በዓል ብቻ ሳይሆን ማንኛውም የሃይማኖት በዓል በጣም በድምቀት ከሚከበርባቸው ኢትዮጵያዊ አፍሪካ ምትት ያለሽ ወይም ዓለም ላይ ከሚታዩ ሀገሮች አንዷ ናት። ያው ከልጅነታችን ጀምረን በዓል ሲባል ጀስት የሃይማኖቶቹ የሚመለከታቸው ሰዎች በዓሉ ይመለከታቸዋል ቢባልም አከባበሩ ግን ሁሉም ሰው ነው በጋራ የሚያከብረው እና ኢድ ሲሆን ወይም አረፋ ሲሆን ብዙ ጊዜ እኔ በወጣትነቴ በጓደኝነቴ አሁን ሙስሊም ጓደኞችም አሉኝ ክርስቲያን ጓደኞችም አሉኝ ከሁሉም ጋር ተቀላቅለን ነው ሲኒማ ቤት የምንገባው ወይ የምንውልበት ቦታ የመረጥነው ቦታ አብረን እንውላለን። በዓል መሆኑ የግዴታ ይገባሻል። አንቺ ነሽ ለብሰሽ የምትታዩ ከነሱ ውስጥ ምናልባት ደመቅ ብለሽ ምናምን እንደዚህ ብለሽ ከዛ ቤት የተዘጋጁም ነገሮች ካሉ ቤት ተወስጅና ደግሞ ተጋብዣቸዋለሽ። አብሻ አለ፣ ቀሪቦ ቡቅሪው እንደዚህ እንደዚህ የሚባሉ ነገሮች አሉ፣ ዳቦ አለ፣ ምን አለ፣ ወሎ ነው አይቸግርም ይሄ ነገር እና ብዙ ነገሮች ይዘጋጃሉ። ትበያለሽ፣ ትጠጫለሽ። ምንም ሌላ የምናውቀው ነገር የለንም። በዓል ማለት ለእኛ አንድ ሀገራዊ ወይም ህዝባዊ የሆነ ጉዳይ ላይ ለመደሰት ተብሎ የተደረገ ነው። ሌላው ትጠያየቂያለሽ። ኢብን ክርስቲያኖች በዓል ሲሆን ክርስቲያኖች ቤት ሄደሽ ጠይቂያለሽ፣ በዓላቸው ነው። ሙስሊሞች ቤት ሲሆን አንቺ ጋር ይመጣሉ፣ አብረው ቡና ይጠጣሉ፣ ቤት ውስጥ ይበላሉ፣ ይጠጣሉ። ጀስት የሚበሉት ምግብ የሚስማማቸው ምግብ ይበላሉ፣ አብረው ይውላሉ። ባይተዋርነት አይሰማሽም፣ አትለይም። ያንቺ በዓል መሆኑን የሌላ ሃይማኖት ሰው መጥቶ አብሮሽ ያከብር ይነግርሻል። የሌላ ሃይማኖት ጓደኞቻችን በዓል መሆኑን አብረን እነሱ ጋር ሄደን ደግሞ አጅበናቸው በዓል መሆኑን እንዲያውቁት እናደርጋለን። ሰው በጣም ደስ ይላል። በጣም ደስ ምትል ደማቅ ከለርፉል የሆነች ከተማ ናት ደሴ። ያው እና ፍቅሩም ራሱ ልቡም ራሱ አንድ ነው እዛ ውስጥ። በጣም በጣም ሪሌትድ የሆነ ኮኔክትድ የሆነ ቡንድድ የሆነ ጉርብትናና ማህበረሰብ አለ ደሴ ላይ። እንዲህ በቀላሉ ሊፈለቀቅ የማይችል ነገርና በዛ ነው ያደግ ነው። አንዳንድ ሰዎች ይላሉ እንደውም
ዛካባቢ ያለው የማህበረሰቡ ተሰሰር ጥብቅ ነውና እኔ ያደኩበት አካባቢ ለረጅም አመት ለ50 ለ60 አመት የኖሩ ጎረቤቶች አሉ። ሙስሊም አባት ከሆነ ክርስቲያን ሚስት ሆናለች እና ሶስት ጎረቤቶች ነበሩ በእንዲህ አለ የሚኖሩና በአብዛኞቹ ከዛው አካባቢ የመጡ ሰዎች ናቸው። ነገር ግን እነዚህ ሰዎች ልጆቻቸው ሁለት ሁለት ስም አላቸው በቤት ውስጥ። አባት በሙስሊም ስሙ ሲጠራው እናት በክርስቲያን ስም ልትጠራው ትችላለች እና የመጋመድ የመተሳሰር ነገር ጥብቅ እንደሆነ ይነገርለታል። ያው ዝነኛ ነው። ስለዚህ ለፍቅርና ለአንድነት ጠበቅ ያለ በጣም በምልሽ ደሴ ወሎ ይታወቃል። በዚህ በሃይማኖት የሁለቱንም ሃይማኖት በደንብ የሚያቆይ ሃይማኖት አስተማሪዎች አሉ፣ የሃይማኖት አባቶች አሉ፣ ሃይማኖተኞችም አሉ። ሃይማኖት በግልሽ የምታምኒው ነገር ነው። ጀስት ምርጫሽ ነው። ልጅ ጀስት የልብስ ከለር ሄደሽ የልብስ ፈልጋለሁ ብለሽ እንደምትገዡ የምታምኒውን ነገር የምታምኒበትን ነገር መውሰን የራስሽ ፍላጎት ነው። ይህን የግል ፍላጎት ደግሞ ፈጣሪ ራሱ የፈቀደው ነው። ዩሲ ፈጣሪ የፈቀደው ነው። እኔ የፈለግኩትን እመራለሁ ነው፣ አንተ የፈለግከውን አትመራም ነው። ኢቭን ለነቢዩ ያላቸው ሰለላሁ ዐለይሂ ወሰለም። ስለዚህ ከእስልምናም የተማርነው ከሌሎች ሃይማኖቶችም የተማርነው ሃይማኖት አስተማሪዎች እንዳስተማሩን ከሆነ ሃይማኖት ማለት ዋናው ቁም ነገር ፈጣሪ ለፈጠረው ፍጡር ማዘን ነው። ዩሲ ሃይማኖትሽ የፈለገ ይሁን ሃይማኖትም አይኖረው የኔ ፈጣሪ የፈጠረው ሰው ነው ብዬ ማዘን አለብኝ። ገብቶናል። ይህን ካላረኩኝ እኔ ሃይማኖተኛ አይደለሁም ማለት ነው። ፈጣሪ በመፍጠሩም አላምንም ማለት ነው። ስለዚህ እኛ ሀገር ደሴ ሁሉም የሃይማኖት አባቶች ስለ ሃይማኖት ኮንሴፕት፣ ስለ ሃይማኖት ዋና ቁም ነገር መተዛዘን መሆኑን ስለሚያውቁ ያን እየተማርን ነው የምናድገው። ኢብን ሙስሊም ትልቅ ሰው ሳይሆን ክርስቲያንም ካየን እንፈራለን። ብዙ ነገር ማድረጊያ በወጣትነት በልጅነት የምንሰራቸውን ተንኮሎች ሁሉ ይሄ ፊዮንዳ በብርቱካን ልጣጭ አድርጎ መምታት ምናምን ካየን አባ መጡ ምናምን ብለሽ ደብቀሽ እንደዚህ የሃይማኖት ሰው የሚያስተምሩሽ ነገር ያንን ነው። መዋደዱን መፋቀሩን ነው። ፍላጎትሽ ነው። በፍላጎትሽ ጣልቃ አትገቢም። ፈጣሪም ጣልቃ እንድንገባ አልፈቀደም በእኛ ላይ። ስለዚህ ትጋቢያለሽ፣ ፍቅር ያቀራርብሻል። ትምህርት ቤት ሆኖ ፍቅር ይጀመራል። ብዙ በምልሽ በጣም በጣም ትልቅ ደረጃ የሚደርሱ ፍቅሮች ይጀመራሉ። ወላጅ ያያል። በሃይማኖት ከተሳሰርሽ ተሳሰር ያለሽ፣ ካልተሳሰርሽ መንገዱ ይነግሩሻል፣ አለበለዚያ ይተውሻል። ማስገደድ አይችሉም። ያው የሃይማኖቱ ትልቁ እውቀት ስላለ ወሎ ውስጥ ትልቁ እውቀት ስላለ ትልቁ ስርዓት ነው የሚከበረው። ሞራል አይደለም፣ ዝም ብሎ ወይም ፍላጎት አይደለም። በፈጣሪ ፍላጎት ነው ማንኛውም ነገር የሚለውም ይታመንበታል። እና ያ አስተሳስሮናል በጣም። ማስገደድ የለም፣ ምንም ነገር የለም። የጉርብትና ሀቅን በተመለከተ ደግሞ እንደነገርኩሽ ሁሉም ፍጡር የፈጣሪ ሰው ነው። ለፈጣሪ ሰው ካላዘንኩኝ ፈጣሪ ለኔ ያዝን። ፈጣሪን ከወደድኩት ለፈጠረው ፍጡር ማዘን አለብኝ። ገብቶናል። ያ አስተምህሮት ነው ያለው ወሎ ውስጥና ያ መሰለኝ ያቀራረብን በጣም ትልቅ የሃይማኖት እውቀት ስላለ። እውቀት ደግሞ ሀቁን ሀቅ ነው። ስለዚህ ሀቁ ነው ያስተሳሰረን ብዬ ገምታለሁ። ኢንሻአላህ። በጣም ጥሩ። ወደ ግራ ደግሞ ልዙር። እስቲ ወደ እርሶ ልበል ደግሞ። እርሶ ደስ ይላል። ያው እኔ እንግዲህ ምናልባት አዲስ አበባ ተወልዶ ያደገ ሰው ባህል አለው የለውም የሚለው አንድ አጠያያቂ። እኛ የከተማ ባህል ነው እንግዲህ ከተማ። እኔ የተወለድኩት 4 ኪሎ አካባቢ ነው፣ ያደግኩት ግን ወደ መገናኛ አካባቢ ነው። ምናልባት የኔ ለየት የሚለው መጀመሪያ ከሙስሊም ከክርስትና ነው ወደ እስልምና የመጣሁት። ስለዚህ እኔ እንደዚህ ማወራው ብዙ የልጅነት ካልቸር ካልሽኝ የክርስትናውን ባወራው ማቀው። በኋላ ላይ ግን ያው ምንድን ነው የሊትሬቸር እስላም የሚባለው አለ፣ ከማንበብ የመጣ እንጂ ከካልቸር የመጣ ሳይሆን የተወረሰ ነገር። ብዙ ኮንፊደንት ሆኜ ልናገር አልችልም። ግን ያው ኤርሊ ገና 8ኛ ክፍል ምናምን እያለው ነው። ለምን የኔ እናት ሙስሊም ነች፣ አባቴ ክርስቲያን ነው። አባታችን ጋር ያደግ ነው። በኋላ ላይ ሁለታችን ሙስሊም ሆንን፣ ሁለቱ ክርስቲያን ናቸው። እንዲህ ነው የኖር ነው። እና ብዙ በልጅነት የማውቀው የክርስትናን ነው ማለት እችላለሁ። ግን
እስልምና አካባቢ በደንብ እየጠነከረን ስንመጣ ያው እዚህ አካባቢ አካባቢው መገናኛ አካባቢ ብዙ ሙስሊሞች አሉ። ብዙ ማህበራዊ ተስስሮች አሉ። እንደማንኛውም እንግዲህ ሙስሊም የኢድቀን ወተን ወደ ስቴዲየም ይሄር ነው እንግዲህ ከዛ በኋላ የሚደረገው ነገር ብዙ ነገር ያደረኩት ጓደኞቼ ቤት ነው ማለት ይችላል ኢድን ማሳልፈው። እንዲሁም ስናድግ የጀማዓ የሚባላል የሙስሊም ጀማዓ የመገናኛ አካባቢ ለምሳሌ ዛሬ ወጣና የት እንደማደር አላቅም ወይ አንደኛው ጓደኛዬ ቤት አድሬ ነው ምን ሄደው እንደዚህ ነው በቃ በጣም ተስስር ነበር። አሁንም አለን ያ ተስስር አሁንም አለ። በእንደዚህ አይነት ሁኔታ ኢድን እናከብራለን። ትልልቅ መሻይኮች አሉ እዛ አካባቢ ሸዎች አሉ እነሱን እንዘይራለን እንትን እንሰጣለን ደግሞ ለተቸገሩ ሰዎች እና ኦልሞስት ሰፈሩ የሆነ ካልቸር አለ ብቻ የሆነ 24 ቀበሌ ታቀውልሽ እዛ እንዞራለን። የኢድ ቀን ለምሳሌ እኛ እንደ ጎረምሳ መዞር ነው በየቤቱ ነው ምን ሄደውና በጣም ብዙ ሰው ነው ያለውና 5 ደቂቃ እንገባና ቁጭ ብለን እንኳን አደረሳችሁ መዘየር ነው እና እንደዚህ ያደረግን ነው እንግዲህ እናሳልፈው ስካውን ባለው ሁኔታ መልካ። አሁን እንግዲህ እኛ በበዓል ቀን አብዛኛው እንግዲህ ያው እንደምታውቁ የኢድ ሰላት ከተሰገደ በኋላ ሁላችንም ወደ ወላጆቻችን ቤት ነው ተሰብስበን ባንድ ላይ ሁሉም መጥቶ አንድ ላይ ነው የሚያከብረውና እንግዲህ ዘንድሮ ያው እንደምታውቁ በበሽታው ምክንያት የኢድ ሰላትም የለም ቤተሰቦቻችን ጋርም ያው ለጥንቃቄ ሲባል አንሰበሰብም እንጂ ሁሉ ጊዜ የአረፋ በዓል ማለት በከፍተኛ ድምቀት ከቤተሰብ ጋር ተሰብስቦ በጣም ደስ የሚል እንትን ያለበት ነው። እንደምታውቁ ያው እኔም የስልጤ ብሔረሰብ ስለሆንኩኝ በስልጤ ብሔረሰብ ደግሞ ያለ ብዙ ነገሮች አሉ። ያረፋ እንደውም ከዋዜማው የሴት አረፋ ሁሉም ይባላል። አረፋ ነገ ሲሆን ማታ ላይ እናት ቤት ሄደሽ ምትበዩ የጎመን ክትፎ አለ። እነዚህ ሁሉ ነገሮች ዘንድሮ ያው በቃ አልተቻለም እና አላህ አልፈቀደው ኢንሻአላህ እንግዲህ በሚቀጥለው ይሆናል ኢንሻአላህ። ዘመኑን ነው የመሰለው በዓላችንም በዚህ አመት የነበሩ ሁሉ በዓሎች በእንዲሁታ ነው የተከበሩት። ያው መለስ በሉ ተብለናል እንግዲህ መለስ ማለት ይተበቅብናል ማለት ነው። አሁን ወደ ነጂሚያ እናልፋለን። ነጂሚያ እንግዲህ እኔ ሳቃት ጎበዝ ወይዘሮ ናት ያንቺን ቤት ነው ማቀው ያንቺን በዓል ነገር ግን አንቺ ያደግሽበትን ደሞ አካባቢሽን ምን ይመስላል አረፋ? ኦኬ እኔ ያው ተወልጄ ያደግኩት እዚህ አዲስ አበባ አዋሪ አካባቢ ነው እና ያው ቤተሰቦቼ ጋር ተዳር ውስጥ ከመመስረቴ በፊት ቤተሰቦቼ ጋር ተሰብስበን አክስቶቼን አጎቶቼን ጎረቤት ልጆች ይያለን ማለት ነው እንዘይራለን። ተዳር ካስኩ በኋላ ደግሞ ብዙ ጊዜ በዓልን እናሳልፈው የባለቤቴ ቤተሰቦችና የኔ ደግሞ ቤተሰቦች ጋር ነው። ያው አሁን ባለው በኮሮና ምክንያት ግን እንደቀድሞ የሄድን የዘየርን አይደለም እናሳልፈው ያው በስልክ እንገናኛለን ያው በሽታውንም በታሳቢ በማድረግ ማለት ነው። እና ትንሽ ይሄ ነገር የበዓሉን ድባብ ይቀንሰዋል። ቤተሰቦችንም ተመክሬልሽ የጎመን ክትፎ መብላት ላይ ነው እንጂ እሱ ብዙም አልሞክርም። ያው ሌላ ግን ባህላዊ ምግቦችን ሁሉንም ሰራለሁ። እውነት ነው እኔ ለሱ መስከር ነኝ እጅ የሚያስቆረጥ ምግብ በዛ ላይ ደግሞ የተሟላ የሴት ወይዘሮ እንደሆነች እኔ መመስከር ፈልጋለሁ። በዚህ አጋጣሚ የተስፋውን አመት ደግሞ መጥቶ ተሰባስበን እንዲሁ እናንተም ይሄዳችሁ የምታከብሩት አረፋ እንዲሆንላችሁ ወድጋሚ እመኛለሁ። በተጨማሪ እንኳን ደስ አላችሁ ለማለት ደግሞ ፈልጋለሁ። ከበዓሉ በተጨማሪ ይሄ አረፋችሁ የድል ብስራት የሰማችሁበት ነው። በተለይ ደግሞ ስለ አባይ ግድብ እየተነጋገርንበት አይደለ? በጣም ያስደስተኛል። በዚህ ብናጣው በዚህ ተከሰናል። በጣም እስኪ ስለ አባይ እናውራ። አንደኛ የተሰማችሁ ስሜት እንዴት ነው? የአባይን ድል ስትሰሙ ከዛ በፊት ደግሞ የነበሩ ነገሮች ነበሩ፣ መሳካቱ እንዴት አያችሁት? ወይ እኔ ረጅም ታሪክ ነው በጣም ብዙ የለፋሁበትም ነው። በስነ ጽሁፍ በፍቅር ደረጃ ያው አባይን በማፍቀር ሀገሬን በማፍቀር ጭምር እና እንደዚህ ከሀገር አንድ ጊዜ ሀጅ ለማድረግ ወጥቼ ነበርና ከዓለም 183 ሀገራት 77 ሰው የሳውዲ መንግስት እድል ይሰጣል ለማስጎብኘት እና በ1995 እድሉን ካገኙት 7 ሰዎች ከኢትዮጵያ አንዱ ነኝ ነበርኩና ወጣ ብዬ ነበር
ከዛ በፊት ስላባይ ለምን እንደማንጠቀመው ትንሽ ትንሽ የሚከነክነኝ ነበር እንጂ በጣም አይቆረቆረኝም ነበር። እና አጋጣሚ ወደ መካ አካባቢ ላይ ግብጾች ጋር ተገናኘንና ሰውየው ሚስቱ ጋር ነው የሁስኒ ሙባረክ ካድሬ ይመስለኛል ያን ጊዜ ምናልባት አሁን እንደዚህ ሰናገር ቢሰማኝም እና በአረብኛ ተተርጉሞ ቢሰማኝ በጣም እንጂ ደስ ይለኛልና ከየት ናችሁ ሲለን እኔና ሁሴን በሽሬ የሚባል ጓደኛ ነበርኝ ኢማም ነው ወሎ ሰፈር መስጂድ አካባቢና ከሀበሻ ነው እና በቀጥታ ራብ እንዴት ነው ነበር ያለንና ከይፈልጅን በጣም ነበር የተሰማኝ ስለዚህ ሚስቱ መጣችሁ እንደዚህ አርግ ሴቶቹ በጣም ጥሩ ሰዎች ናቸው ይገርምሻል በጣም ያው እናቶችም ስለሆኑ ያዝናሉለስ እንዴት ጠይቀዋል ስለ ራብ ስለዚህ አሁን እኮ ያለንበት ቦታ ይገባህ ማለት ነው ከዛ ገባው ዛ ያው ጸሎትም ታረጋለሽ እንደው ይሄን አባይ አላህ እንደው ይሄን አባይ ማገድበን ገድበን እንደው በልተን ጀነት ካላስገባህን እዛው ዱዓ ጀመርን ከዛ ያን ጨርሰን መዲና ሄድን ሀጅ ጨርሰን እና እንደዚሁ መዲና ላይ ደግሞ ቁርስ ላይ ጧት ኢንተርኮንቲኔንታል ሆቴል ነበር ያረፍነው ቁርስ ብሉ ተብለን ከጉብኝት በፊት እኔና እሱ ሆነን አንድ ላይ ስንሄድ ግብጾች ጠረጴዛ ላይ ነው የደረስነው ተይዞ ነበርና አሁንም ከየት ናቸው አሉ አንተ ሰው የምትለውን በል እነዚህ ሰዎች ጋር ዘንድሮ እንዳታደባደበኝ ስለው አይ ነህኑ አስሊ ዋናው የአባይ ልጆች መጣንባቸው አላቸው እነሱ ድሮ ያቃል ባህሪያቸው እኔ አላቅም ከዛ እንደገና ወደ እኔ ዞሮ ራብ እንዴት ነው አሉኝ እንደገና I get shocked back and ahun zemallacho malkut kaza can you hear english alkut yes ali bega betam tenagerkut betam ana mindinno yetenagerkut neger fatari kezih ke etiopia afer waha almaz enqo wosdo ashwa lay fetro arrasah miqal bahal indi tekenyale yenin rab lemin fatari intemesgenatlem እኔ ተራብኩት እናንተ ብዙ ትባላላችሁ አልኩት በጣም ተጣላን እንደዚህ እንደ ቀልድ አይደለም እና እንዴት ትጠይቀኛለህ ይሄን ነገር እና አንድ ቀን እንገድበዋለን አልኩት አይቀርም ለሀገሬ መንግስት እነግራለሁ ስለዚህ እንሸጥላችኋለን አልኩት ተቀያየሩና መንጽራቸውን አረጉ ቁርሳቸውን አቀሙ ሲጀራቸውን ለቁስ እኛ ይሄን ያህል ዘመን አባይ ሲሄድ መቀኛል ነበር ለእናንተ We never been jealous for you. አምስት ሳንቲም ጠይቀናችሁ አናቀም እኔ ምነግርሽ በመሃል መርሆ ግቢ ይባላል ደሴ ላይ ህፃኑኝ ሁለት ኳስ እንደዚህ ይዤ አንዲት ሴት ልጅ ልጆቿ ሁለት ልጆቿ ተረበው የሞቱ ነው እኔ ያኔ ስለሞት አላቀም 66 67 ላይ እና ልጆቿ አረፋ ደፍቀው ተኝተዋልና አህመድ መሐመድ ትላለች ከትንሽ ጊዜ በኋላ ቆየች እሷም እንደዚህ ግንቡን ተደግፋ አረፋ ደፈቀች እና ቆሚያቻ ተመልሽ አስፋልት ኖርጂ ወደ ሜዳው ላይ አሁን ቤት ሰመምሬ ተሰራበት ሜዳልና እዛ ሄድኩኝ ያ ትዝ ይለኛል እስካሁን ድረስ ግብጥሻ እና ያን ያህል የኔ አገር ሰው ወሎዬ በረሃብ ሲያልቅ አንድ ዳቦ ከግብጽ ኤምባሲ መጣ የሚባል ሰምቻለሁ አቅም እስካሁን ካነበብኩት ታሪክ አልኩት አሁን ወርደታ ድርጅት ነው መሰራ ግን ወደፊት ከፍላላችሁ አልኩት እንገድበዋለን ከዛን ሸጥላቸዋልን በትኬት አልኩት በቃ አበዱ አበዱ እኔ በጣም ተናድጃለሁ 95 ላይ ነው ከዛ ስመጣ ለካ እኔ ኢትዮጵያ ነኝ አልኩኝ በቃ ማንንም አይወደኝም እነሱ በሃይማኖት በማን አይለዩ አባይ ላይ እኛ ነን እዚህ ጣጣ ያለብን በቃ እስራኤል አረብያን ዝም ብለን እነሱ ይጎራረሳሉ ነዳጅና እስራኤልና ግብጽ እኛ ነን እዚህ ጣጠኞች ይሆኑ በተለያየ ምክንያት ስለዚህ የኢትዮጵያ ኤርላይንስ ባንዲራውን ሳይኑን በያለቀስኩት በቃ ጅዳ ላይና ስመለስ መጻፍ ጀመርኩኝ በቃ ያው ሰነገጥም በልጅነት የትንሽ ትንሽ አውቅ ነበርና መጻፍ ጀመርኩኝ እና ሀገሬ ማለት ነው ጀመርኩት እና ያን የጻፍኩትን ደግሞ ቢኮሎስ ኖር አካዳሚ ይባል ዘመድ አለችኝ አንድና ትምህርት ቤት አላቸው በቃ እሷን አስፈቅጃት ኪውጣልኝ ድረስ ትውልድ ላሰልጥ ልጻፍ ባክሽ ፍቀጅልኝ አልኳትና ታ ሂስትሪውን ነገርኳት ከዛ በፊት 2000 ላይ በ1880ዎቹ መጨረሻው የዘሮ ውባ ምትባል አማራ ክልል የሴቶች ምናምን ጉዳይ ስናጠና አባይ ዳር ቁጭ ብላ የውሃ ልማት ነው የምትሰራውና ግብጽ ሀገር ሄዳ
ፒኤችዲ ያለ መስራት እዛ ብዙ ሰድባታል ኢቭን ደለል ሁሉ ሲሞላው የታለች እነዚህ ሰነፍ አገር የመጣች ሴትዮ ምናምን ይሉኛል አለች እና ብዙ ነግራኝ እዛ አባይ ዳር ቁጭ ብለን አልቀሰናል ፊት ለፊት ያየ ነው እና ኢቭን በኩባያ መጥለቅ እንደማንችል ብዙ የድሮ የውሸት ውለታ ፊርማ ተፈራርሞ በብዙ አይነት ዓለም አቀፍ ክስ ምናምን ሁሉ እጃችን የታሰረ እንደሆነ ምናምን ነግራኛለች ብዙ ከዛ ውስጥ እንትን ማለት ጀምሯል ገብተሻል እና 2000 ላይ የቤት ወንድሜ ቤት ቁጭ ብለን ደሴ ላይ 2000 ሚሊኒየም ላይ ያው የመውሊድ በዓልና ክብረን የሚሊኒየሙን እዛ መወለድ የሚል ስነ ጽሑፍ አቅርቤ ነበር ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዛ ቁጭ ብለን ቲቪ ስናይ ውባ መጣ የወጣቶች ኢንቫይሮንመንት ቀን መግለጫ ሰጥ እቻት ያቺ ነገርኳች ሴትዮ አልኳት እና ፋጡማ በጋስ ትባለች ወንድሜ ጻፈላት አለች እና የጢስምባ የሚል እዛው ጀመርኩ ያው የሷ አምባ ሚኒምባ ተዛለኝና እና 2000 ላይ አባይ የግዴታ እንደሚገደብ ጻፍኩና የጢስም ባሚል አንድ ግጥም አለ ከዛ በኋላ አሁን የግጥም አሁን አይቀርም ትንሽ ቆይና እሺ እንደ የገደብን ጊዜ እናወጣዋለን ተብሎ ቆየ 3 አመት ያህል ከዛ 2001 ላይ 2003 ሳይወጣ 2001 ላይ አፈርና ውሃ የሚል እዛ ቢኮሎስ ምር አካዳሚ መገደብ እንዳለብን ህፃናቶችን ድራማ ምናምን ያሰራውም የወላጆች ቀን አቀርብ ነበር ሀገሬ ቁጥር አንድ ሀገሬ ኢትዮጵያ እናቴ አፈሬ ውሃዬ ምናምን ደሜ ምናምን አጥንቴ ሁሉ አለበት 2002ም ላይ እንደዚሁ 2003 ላይ ይፋ ሲደረግ እንደገና በህዳሴ ላይ ህዳሴ የሚል ልገድበው ነው ልክስሽ ስንቱን አልፌ የሚሉ ብዙ ብዙ ስነ ጽሁፎች አቀረብና ጠቅላላ ከዛ ጊዜ ጀምሮ ህይወቴ ነበር ያባይ ጉዳይ ላይ ሶ ለኔ በጣም በጣም ትልቅ እንትን ነበር ከዚያ አሁን በሂደት ላይ ያለ 2004 አካባቢ ያባይም ዳገቱ አለቀ የሚል ዳገቱን ወጣ ነኝ በቃ እንደምን ገድበው እርግጠኛ ነበርኩ ለምን 2003 ላይ አፍሪካ ቲቪ ይሄ የጢስምባ የሚለውን ቦንድ መግዣ ለመቀስቀሻ አርገነው ማአት ሙስሊም ህብረተሰቦች ንቃት ፈጥረን ብዙ ብዙ የገዙ ጓደኞች ነግረውኛል በብዙ ገንዘብ እና ያልቃል ብዬ እርግጠኛ ነበርኩና ወጣ ነው ዳገቱን የሚል አንድ ግጥም እንደገና ጻፍኩ ከዛ ደሴ ላይ እንደዚሁ ሙርሲ የድሮ የሟቹ የግብጽ ጠቅላይ ሚኒስትር አልኡላ ቲቪ ላይ ሌሊት ሲዶልቱ ነበር ስለአባይ እና ዘጋ ከድረ የታደሰኝ በል ጓደኛዬ ቤት እኔ እየጻፍኩ ሌላ ዳዋ ስራ ቲቪ ቻናል ያው ድምጽ ለመቀነስ ቀያይር አስቸኳይ ይላል እና ያበሻ ሰደል ሀበሻ ነው የሚለውና ስሰማ እንዲናርግ ይባባላሉ በቃ እንዲንቀስቀስ አባይ ላይ ማህረብ እንደዚህ ጨምቀው ያወስዷትም ምናምን ይላል እና አንድ ዳኢ አምር ኻሊድ የሚባል ያው በሙስሊሙ ዘንድ ተወዳጅ ነው ያን ጊዜ ግን ትንሽ ያስቀየመኝና ምንድነው በአለም ባሉ ወጣቶች ላይ አባዬ ግብጾች እንደሆነ ላስተምር ቃል ገባለሁ ለሀገሬ ይላል ኦሆ የኔና ቴኔ ሀገር ሰው ይላተሙ ይበሚል ከሌለሽማ የለሁም የሚል አንድ ግጥም ጻፍኩ ትንሽ አነጋገራቸውም ሲሪየስ ስለነበረ ወደ እንትን ኃይላ መዛኝ ስለነበረ ትውልዱ ደግሞ የሰራዊቱን ውለታ እንዲያውቅ የጦር ሰራዊቱን ውለታ እንዲያውቅ አዘይም ታይም በዛችው ሌሊት ጀምሬ 8 ሰዓት ላይ ነው ያለቀው ሌሊት 8 ሰዓት ጀምሬ ቀን 8 ሰዓት ቆርሳለሁ ለምን የሰላም ማህፀን የሚል ጦር ሰራዊቱ የቦርደር ላይ የቀበሮ ጉድጓድ ውስጥ ተኝቶ እንደሆነ ይሄን ሰላም ያመጣው ትውልድ እንዲያውቅ ስነ ስርዓት እንዲያረግ አገሩ እንዳይጎዳ ያው ድራማ በሚመስል አጻጻፍ እንደዛ ጻፍኩና ያው ፋና ነበርኩት ከዛ እንደገና ያው ህዳሴ ግድብ ላይ ላሉ ጀግኖች የህዳሴው ግድብ ጀግኖች የሚል ደግሞ አንድ ግጥም 2006 ላይ ጽፌ በዛ ላይ ጨመርኩት ምን ልጅ የመጣሁበት ህይወቴ ነው ለኔ ስለዚህ እጅ በጣም ደስተኛ ነበርክ ማለት ነው አሁን ዜናው ሲሰማ ደስተኛነት ብቻ ይገልጻል እንዴ ሁለተኛ ተገድቦ ደሞ ሳይው መልኩኛ ነው የሚመስለው አይገርምም ሳይውኛ ነው የሚመስለው በቃ አሁን ማንም ዓለም ነው የሚፈርደው በቃ ምንም ጭቅጭቅ የለብን እና ደስታዬ በጣም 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 ኢቭን አሁን አንቺ ራስህ እንደዚህ ትጋብዥኛለሽ ወይም ይሄን እድል አገኛለሁ ብዬም አላሰብኩም ነበር ይሄን እድል አግኝቼ መግለጽ ለራሴ ያው አላህ የወሰነው ውሳኔ ነው ምልሽ ከመጣሁበት እንትን አቋያና ለኔ ህይወቴ ነው አንድ 15 አመት እንኳን አብሮ ደስ ያለ ኢንሻአላህ አባይ አሁን ይሆነ ደረጃ ላይ ደርሷል ከዚህ በኋላ ደግሞ ህዝቡ ምን ማድረግ አለበት ከማህበረሰቡ ምን ይጣበቃል የሚለው ነገር ደግሞ ካንተ ነው ሰደ
እሺ በነገራችን ላይ የአባይ ጉዳይ ዳንድ ከመያሳስቡኝ የኢትዮጵያ ጉዳዮች አንዱ ነው። ብዙ ጊዜ በኢትዮጵያ ታሪክ በኢትዮጵያ ፖለቲካ ላይ በየቦታው አወራለሁ በየሚዲያው በመናነም አንዱ ግን ዘንድሮ በተለይ ይሄ ዲፕሎማሲው በጣም እየጋለ በመጣበት ሰሞን አንድ ፕሮግራም አንድ 11 ኤፒሶድ የሚሆን በአባይ ላይ ስራ ጀምረን በሬዲዮ በየሳምንቱ ቅዳሜ አዋሽ 90.7 ላይ ከአባይ ጓዳ የሚል አንድ ፕሮግራም ጀምረናል። ይሄ ፕሮግራም ምንድነው? አላማው በየሳምንቱ የአረብ ሚዲያዎች ስለኛ ምን ይላሉ? በተለይ ስለ አባይ ምን እየተባለ ነው የሚለውን ነገር እያስከድን የግብጾቹ ፕሮፓጋንዳ ምንድነው ለኛ ደግሞ እዚህ ላሉ ኤክስፐርቶች እየሰጠን ብቻ በጣም ተወዳጅነት አግኝቷል። በዛ መሃል ነው እንግዲህ አሁን ትግሉ። እኔ ብዙ ስጋት አልነበረብኝ በነገራችን ላይ ግን ብዙ ኢትዮጵያ አሁን እስከዛሬም ደግሞ ዲፕሎማሲውም ላይ ኋላ ቀርተናል የሚል ግምት አለኝ። እኛ ሀቅ ይዘናል ግን ሀቃችንን ዓለም እንዲያቀው ግን አላደረግንም። አንደኛ እሱ ክፍተት አለብን። ሁለተኛ ደግሞ በግብጾችና በአረብ እና በመካከለኛው ምስራቅ አካባቢዎች ያለን እይታ የኛም ጥሩ አይደለም ማለት በዚህ በብሔርተኝነት በኢትዮጵያ ብሔርተኝነት የተቃኘ እንጂ በእውቀት የተቃኘ አይደለም። ህዝብና መንግስትን መነጠል ያልቻልንበት ሁኔታ አለ። እነዚህን ጋፖችን እንደው እንዴት እንፍታ? ሪሊ ለምሳሌ ግብጾች እንዲላሉ ከሚል ምንድነው የሚሉት የሚለውን ይሄን ጋፕ እንደው በተወሰነ ደረጃ እንጀምረው ብለን የጀመርነው ፕሮግራም ነው። ከዛ ውጪ ደግሞ ሁለተኛው ምንድነው ኤክስፐርቶችን እናመጣለን። ከውጭ ጉዳይ ድርድሩ ላይ የነበሩ ሰዎች በሙሉ ይመጣሉ። የብዙ ውይይቶች እናረጋለንና ይሄን ስራ ማገዝ እንደምንችል ሐሰብን እንጂ ግብጾቹ እንደሚሉት እንደማይሆን እርግጠኛ ነኝ። ለምን እኛ ማሸነፍ የጀመርነው ግድቡን እንገድባለን ያልቀን ነው። ምንድነው አዲስ ሪያሊቲ መፍጠር እንደሚቻል ለዓለም ያሳየን። እስከዛሬ ግብጽ አይነካም ምትለው በፍጹም አንድ ምንድነው ማንኪያ ከዛት ነኩም የተባለው እንዴት መንካት እንደምንችል سنጀምር። ግብጾቹ ፍራሃት ውስጥ ፓኒክ ውስጥ ሲገቡ መጀመሪያ ተገደቡም ሲሉ ምን ተማምነው ነበር? ዓለም አቀፍ ማህበረሰብ ከኛ ጎን ነው ገንዘብ አንሰጣቹ ምናምን ሲሉ ከዛ ኢትዮጵያውያን በራሳችን ገንዘብ እንዴት እንደምንገድብ ያሳየንበት። የአባይ ግድብ ከኢኮኖሚ ጠቀሜታው ባሻገር የነጻነት ነጻብራቅ። ምክንያቱም ነጻነት ማለት ምን ማለት ነው? ለኔ የራስን ነገር የመጠቀም መብትን ማስከበር ነው። አዘይ እንደው ፍዘዴ ምንም እንትን የለው። በርግጥ ልክ ተሞላ የተባለ ቀን በንጋታው ነበር አናውንስ የተደረገው። እንዳጋጣሚ ለሊት ሰምቻለሁ። ያው ማለት በቃ የሆኑ ልጆች እዛ የሚሰሩ ልጆችን እናቃቸው አሉ ደስ ብሏቸው ምናምን የደወሉልናሉና ያው መንግስት ሳያሳውቅ መናገር ስለአ እና ደስ ብሎኝ ነው ያደርኩትና ጠዋት አናውንስ ሲደረግ እንደማንኛውም ኢትዮጵያዊ በጣም በጣም ነው ደስ ያለኝ። ምክንያቱም ለኢትዮጵያ አባይ ማለት ህልውና መሆኑ አናቅም ነበር። የእውነት የሚያሳዝነው ህልውና መሆኑን ያወቅነው አሁን ነው። ማለት ቅድም ኡስታዝ ብለውታል የዛኔ ግብጾቹን ሲያጋጥሙኝ ነው እንደዚህ ሆንኩት ብለዋልና ለብዙ ዘመናት መንግስታቱ ያቃሉ። አሁን የኛ መንግስታት አሁን ታሪክ ላይ ስናይ ይጻጻፉ ነበር ግብጾች ጋር በአባይ ጉዳይ በመናምን ግን እንደዚህ እንደው በህዝብ ዘንድ አጀንዳው በ2011 እንደፈረንጅ
ጠረጴዛ ላይ ሲመጣ የዛኔ ነው ኮንሺየስነስ የፈጠረው። አሁን ደግሞ በተለይ በዚህ አመት እየተፈጠረ ያለው ንቅናቄ በጣም እና መነቃቃት በጣም የሚያስደስት ነው። ይሄን ለማገዝ ሁሉም ሰው እየተረባረበ ነው ደስ የሚለው። እኔ እንግዲህ አረብ ሀገር ተወልደው ስለ ኢትዮጵያ ምንም ማቁ ልጆች ተነስተው በአረብ ሚዲያዎች ሲከራከሩ ባለፉት 3 4 ወራት ብቻ በአባይ ዙሪያ በኢንተርናሽናል ሚዲያዎች ከ300 በላይ ኢትዮጵያውያን ክርክር አድርገዋል በአረብኛ በእንግሊዘኛ አብዛኛው በአረብኛ በአረብ ሚዲያዎች። በጣም ትልቅ ስራ ግብጾች ለመጀመሪያ ጊዜ በዲፕሎማሲ መስክ እጅ የሰጡበት ዘመን ያየን ነው። ይሄ ሙሊት ከዚህ ዲፕሎማሲ ጥረት ጋር ባይገናኝ ኖሮ ለኛ ከባድ ነበር የሚሆነው። ምክንያቱም ፈረንጆቹም ኢቭን ግብጾችን አረቦች የኛ ወዳጆች ይያፈራን። አይሽ በፊት የኡቀታችን ጋፕ ምንድነው መንግስቱና ህዝቡን አንለይም ስናወራ ማለት ነው። እዛም ያለው ሰው ነው ካስረዳሹ አንቺ ተራቢ አይልም። ግን ለብዙ አመታት ይሄን ነገር ጀምስ ብሩስ የዚህን የአባይን ምንጭ አገኘው ብሎ ለአረቦች ሲያወራ አረብ ሀገሮች ያሉ ሰዎች እንዴ የአባይ ምንጭ እኮ ከጀነት ወደ ግብጽ ነው ማለት እንግዲህ ይሄ ማህይምነት ነው። አየሽ ይሄንን ነገር መስራት እንደምንችል ለመጀመሪያ ጊዜ እኮ ኢትዮጵያ ኳታር አረብ ሊግ የወሰነውን ውሳኔ በኢትዮጵያ ላይ አልቀበልም ማለት አየሽ ትንሽ ስራ ስለሰራ። ጅቡቲና ሶማሌ ለብዙ አመታት የአረብ ሊግ ታዛቢዎች አረብ ሊግ አባላት ሆነው አረብ ሊግ ያለውን በሙሉ ይቀበሉ ነበር ዘንድሮ አልተቀበሉ። ስለዚህ እየሰራን ያለነው ስራ ይሄ ሙሌቱ አንድ ፓርት ነው ማለት ነው። ይሄ ድሉ በጣም እንትን ነው ሁሉ ነገር ያካተተ ድል ነው ያገኘን ያለነውና ግብጾች ለመጀመሪያ ጊዜ ለምሳሌ ባለፈው እስከ ባለፈው ሳምንት ግድቡ መሙላት አትችሉም ወየውላችሁ ነበር ፕሮፓጋንዳ። በአሁኑ ሳምንት ፕሮፓጋንዳው ተቀይሯል። የሞሉት እኮ ምንም ችግር የለውም ማለት መለስ አይችሉማ። መጀመሪያ አትገድቡም ነበር ስንገድብ አትሞሉም ነበር ስንሞላ ምንም አይደለም ነው ትንሽ ነች አሉ። ነገ በእኛ ክራይቴሪያ ይመጣሉ። አሁን ብዙ ሰዎች ይሄ ነው ለምን እንደራደራለን የሚሉት። እንደውም ኢትዮጵያማ ግብጽ ለምን ተደራደረች ነው የሚያስገርመው። ምንም በአባይ ድርድር እንደማታረግ የተናገረችው ግብጽ ነች። እየተደራደረች ያለችው ግብጽ ነች። ስለዚህ ይሄ የህልውና ጉዳይ በእውነቱ ይሄ ሁሉም ሰው ያለው ነው። ዳግማዊ አድዋ ነው። ዳግማዊ አድዋ የሚሆንበት ምክንያት ደግሞ ሁለት ነው። አንደኛው የውጭ ኃይል ጣልቃ ገብነትን መመለስ ነው። ሁለተኛው ደግሞ ለሌላው አፍሪካ አገር አራያ መሆን ተስፋ መሆን ነው። ኢትዮጵያ አድዋ ላይ ከአድዋ በኋላ ብዙ አፍሪካ አገሮች ኢቭን ባንዲራቸውን የኛ እንዲያርጉ ተደርጓል። ብዙ አፍሪካ አገሮች ነጻነታቸውን ከኢትዮጵያ ነው የወረሱት። ኢትዮጵያ የአፍሪካ መዲና መሆን የጀመረችው እንግዲህ በ1963 ኤኤዩ ሲመሰረት ኢትዮጵያ ውስጥ ነው የተመሰረተው። ከዛ በኋላ እነ ማንዴላን ጨምሮ እዚህ አገር ነው። ዛሬ ደግሞ በወንዝ ምን እንደሚከሰት እርግጠኛ ነኝ። ይሄ ግድብ ሲገደብ ነገ ታንዛኒያም መገደብ እንደምትችል ሁሉም የአፍሪካ ሀገሮች የራሳቸውን የተፈጥሮ ሀብት መጠቀም እንደሚችሉ ዛሬም ዳግማዊ አድዋ የሆነ ነገር ነው እየመጣ ያለውና ከዚህ በላይ ደስታ አይኖርም ነው። እሺ ወደ ኑሬ ደግሞ ልመለስ። በጣም ትልቅ ደስታ በጣም እጅግ በጣም ትልቅ ደስታ። ምክንያቱም ያው አባይ ከተጀመረ ጊዜ ጀምሮ የነበረው የኢትዮጵያን መነቃቃት ምን ያህል እንደነበረ በቃ በደንብ ያየነው ነገር ነው። ዛሬ ላይ ደግሞ በፍጥነት ግድቡ ሲሄድ ያያጅሽ ደግሞ የሚውስጥሽ ላይ ጉጉት እየተፈጠረ ነው የሚመጣው። እና አንዳንድ ጊዜ በጉግል ማፕ አባይን ስታዩ ያሳዝናል። በቃ የሆነ ከፍቶት መሄድ ነበር የሚመስለው።
ዛሬ ግን ያን ነገር ነው ያገኘነውኛ እና በጣም ደስ የሚል ትልቅ ደስታን እየተሰማን ትልቁ አባይ ሊገደብ ነው ከሚለው ስፕሪት የበለጠ እኔም በጣም በቃ ኢንስፓየር ያደረገኝ ምንድነው በእኛ መገደቡ አባይ ሙሉ በሙሉ ተጀምሮ እስከሚያልቅ ገንዘቡም ጉልበቱም እውቀቱም ሙሉ በሙሉ የኢትዮጵያውያን መሆኑ በጣም ትልቅ ኩራት ነው። ምክንያቱም ይሄን ትልቅ ታሪካዊ አሻራ ሲንሰራው የሌሎች አሻራ ባይኖርበት የተሻለ ነው የኛም በእኛ የሚለው ስፕሪት ማለት ነውና ያ ደግሞ እንደ ኢትዮጵያዊ ይሄን ነገር ማድረግ እንችላለን ትልቅ ያልተደፈረ የማይደፈር የሚመስል ነገር ነውና ከቆረጥን ማድረግ ማንችለው ነገር የለም የሚለውን በጣም ደስ የሚል ተስፋ እንዲሰማኝ አድርጎኛል። አሁን ደግሞ ኦኖ ነው ስታዩ በህልም የሚመስል ነገር እውነታ ላይ ወርዶ ማየት ማለት ነውና ልክ ልጅ ወልደሽ አድጎ እንትጓጊለትን ደረጃ ላይ ሲደርስ ያለው አይነት መንፈስ ነው የሚሰማውና ለነገ በጣም ትልቅ ተስፋ የተጣለበት ነገር እንደመሆኑ መጠን ነጋችንን በጉጉት እንድንጠብቅ ያደረገን ነው። በጣም ደስ ብሎኛል። እውነት ነው ተረት አለ ክፉ ጎረቤት ቃያስገዛል የሚባልና እንኳንም ከለከሉ እንኳን እጃቸውን አልዘረጉ በዚህ ትልቅ ግድባችን ላይ አሻራቸው እንኳንም አልኖረ እንኳን በገርዛ ገንዘባችን ሰራ ነው ኩራታችንም ስለሆነ የተወደዳችሁ የኢትዮጵያ ግጥም መጃዝ ቤተሰቦች እንግዲህ አረፋን እያከበርን ነው ያለነው ተመልሰን እንገናኛለን በያላችሁበት በድጋሚ መልካም ቆይታ።